んー。 ግርማ ዛሬ ልደቱ ነው አምስተኛ ዓመት የልደት ቀኑ የሰፈር ጓደኞቹ ልደቱን ሊያከብሩ ሲሰበሰቡ ሁለተኛ ዓመት ልደቷን ለማክበር ቀናት የቀራት መቅደስ ኃይሌም ታገኝታለች ለአምስት ዓመቴ ልደት በጣም ደስ ብሎኛል አምስት አመቱን በማክበሩ ጤነኛ ሆኖ ደስተኛ ሆኖ ለአምስት ዓመት መድረሱ በጣም ደስ ይለኛል መቅደስ የመጀመሪያ ልጅናት አሁን ሁለት ዓመት ሊሞላት ያው አንድ ወርናት የቀራት ብየሻለው እስካሁን ልጄ ምን ነው በሽታ ቅም ባለፉት አመታት አቀፍ ደረጃ የ ዓመት አመት የለት ሳያከብሩ ህይወታቸውን የሚያጡ ህጻናት ቁጥር በግማሽ ቀንሷል ያም ሆኖ ግን ልክ እንደ ቃለ አብ የ ዓመት አመት ልደታቸውን አክብረው ሳይደሰቱ በቀላሉ መቆጣጠር በሚችሉ በሽታዎችና ሁኔታዎች ምክንያት ህይወታቸውን የሚያጡ ህጻናት ቁጥር ቀላል አይደለም ሩቅ ምሳኔ ደዚህ ግቢያችን ውስጥ ነበረች በፊት እንደ ተወለደች ክትባት አልነበራትም ህጻኗ ና መንጋጋ ቆልፍ ያዛት እና ወይኔ ልጄን ትልና እናትየዋ እንደዚህ በባዝሊን በምን እያደረገች ታሳሻት ነበረ እና ልጅቷ በጣም ተጎርታ ነበር ከዛ በኋላ ሆስፒታል ገብታ ነው አረ ነገር መንጋጋ ቆልፍ ሊሆን ይችላል ክትባት ተከትባለች ከተወለደች ጀምሮ እዛ ስንላት እኛ ክትባት አናቅም እና ሁለት ልጆ ልጅ አለው ሶስተኛ አይናት እነዚህ በሰላም ነው ያደጉልኝ ብላ ስትል አረው ሰጃታ ክንቤት ብላ በመገፋፋት ሄደች ልጅቷ ታክማ ሆስፒታል ተኝታ በዚህ አመት በሰኒዮር መጀመሪያ ላይ ዋሽንግተን ዲሲ ከተማ ከ መቶ በላይ የመንግስት ተወካዮች መንግስታዊ ያልሆኑ ድርጅቶችና የግል ተሳታፊዎች ታድመዋል ይህንን ዓለም አቀፋዊ መድረክ ኢትዮጵያ ከህንድና ዩናይትድ ስቴትስ መንግስታት እንዲሁም ከዓለም አቀፉ የህፃናት መርጃ ድርጅት ጋር በጋራ አዘጋጅታለች Minister of Health, Ethiopia. የኢትዮጵያ መንግስት ይህንን ታላቅ ጉባኤ ከአሜሪካ ከህንድና ከተባበሩት የሕፃናት መርጃ ድርጅት ጋር በጋራ በማዘጋጀቱ ታላቅ ክብርና ደስታ ተሰምቶናል በመሆኑም በዚህ ጉባኤ ላይ የተገኛችሁትን እንዲሁም ለስብሰባው ዝግጅት ትብብር ያደረጋችሁትን ሁሉ ከአምስት ዓመት በታች ያሉ ህፃናት ሞት ቁጥርን ለመቀነስ ዓለም አቀፍ ጥሪ የቀረበበት ስብሰባ ዓላማ በቀላሉ መቆጣጠር በሚችሉ በሽታዎች ምክንያት ህይወታቸውን የሚያጡ ህፃናትን ለመታደግ አገራትና ድርጅቶች ለአንድ ዓላማ እንዲሰሩ መልእክት ለማስተላለፍ ነው ዛሬ እዚህ የተሰበሰብ ነው ለአንድ ዓላማ ነው ሁሉም ሕፃናት በሁሉም ቦታ የአምስተኛ ዓመት የልደት በዓላቸውን እንዲያከብሩ ለማስቻል በቀላሉ መቆጣጠር በሚቻሉ በሽታዎች ምክንያት ሕፃናት ሕይወታቸውን ማጣ ት የለባቸውም በእርግጥ ይህ ትልቅ ዓላማ ነው ምናልባትም አንዳንዶቻችን ይህ ግብ ሊሳካ ይችላል ብለን ላናምን እንችላለን ግን ደግሞ እንደዚህ አይነት ትልቅ ዓላማ ማለም ተገቢ ነው የሕፃናት ሞት ቁጥርን መቀነስ ይቻላል ምክንያቱም ይህንን ትልቅ ዓላማ ለማሳካት የሚረዱን ግብአቶችና አስፈላጊ እውቀት አለ ብዬ አምናለሁ በዓለም አቀፍ ጉባኤው ላይ ተባባሪ አዘጋጇ ኢትዮጵያ መንግስታትና ሌሎች ታዳሚ ድርጅቶች እንዲሁም ታዋቂ ግለሰቦች በሚቀጥሉት ሀያ ዓመታት በቀላሉ መቆጣጠር በሚችሉ በሽታዎች ምክንያት ሕይወታቸውን የሚያጡ ሕፃናትን ቁጥር ለመቀነስ እንዲሰሩ ጥሪ ስታቀርብ የራሷንም ቁርጠኝነት አሳይታለች ይህ የሕፃናትን ጤና ለማሻሻል የመረው አዲሱና ትልቁ ዕቅድ የሀገራችንን የእድገት ራእይ የሚያጠናክር ነው ራእያችንን ለማሳካት ደግሞ ከዚህም በተሻለ ሁኔታ እንድንሰራ ያደርገናል በዚህ ዓመት ይፋ የተደረገው የኢትዮጵያ የሥነ ህዝብና ጤና ጥናት ግኝት እንደሚያሳየው ባለፉት አስር ዓመታት በኢትዮጵያ ከአምስት ዓመት የልደት በዓላቸው በፊት የሚሞቱ ሕፃናት ቁጥር ከ1160 የነበረ ሲሆን አሁን ግን ከ1 ወደ 88 ወርዷል ኢትዮጵያ ይህንን ስብሰባ ከአጋር አገሮች ጋር ሆና እንድታዘጋጅ ስትመረጥም የሕፃናት ሞት ቁጥርን ለመቀነስ እስካሁን የሰራቻቸው ስራዎችና ያስመዘገበቻቸው ለውጦች ግምት ውስጥ ገብተው ነው

የሳምባ ምችና የመሳሰሉ ለህፃናት ሞት ምክንያት የሆኑ በሽታዎችን በተመለከተ ማህበረሰቡ ግንዛቤ እንዲያገኝ ለማድረግ ችላለች ዛሬ የጤና ኤክስቴንሽ ሰራተኞች ለህፃናት ክትባት ብቻ ሳይሆን የመጀመሪያ ደረጃ ህክምና ለመስጠት የሚያስችላቸውን አቅም አዳብረዋል እናም በኢትዮጵያ ያየነውን ለውጥ ስናስብ የህፃናትን ጤና በመላው አለም ለማሻሻል እንደሚቻል ሙሉ እምነት አድሮብናል ዛሬ ቃለ አብ የአምስት ዓመት ልደት በዓሉን ማክበር የቻለው ወላጅናቱ ወቅቱን ጠብቃ ክትባት እንዲያገኝ ስላስቻለችው ነው እስከ ስድስት ወሩ ድረስም የናጡት ብቻ ጠብቷል ያው ከተወለደ ጊዜ ጀምሮ ጤነኛ ነው ክትባትም በሰአቱ አስከትቤዋለሁ ቤትም ቢወለድ በሰአቱ ሄዶ መከተብ እንዳለበት አቃለሁ ስጅ ያስከተብኩት ጤነኛ ሆኖ እንዲያርግልሽ ለሀገሪቷም ለሁላችንም ጤነኛ ልጅ ይዞ ማሳደግ ትልቅ ነገር ነው ቃላ አንተ አድገህ አባት ሆነ የልጅ አባት ሆነክ እኔ ዶክተር ቢሆን ደስ ይለኝ ዶክተር ቃለ አብስ ይባል ደስ ይላል የመቅደስናት ወይዘሮ አጸደም ከከተማ ጤና ኤክስቴንሽን ሰራተኞች ባገኘችው ትምህርትና የማያቋረጥ ክትትል እየተረዳች የነገ ተስፋዋን ሁለተኛ ዓመት ሻማ ለመለኮስ ተዘጋጅታለች ክትባቷን እስክትጨርስ ድረስ አላቋረጥኩባትም እና ጡትም ያው እስከ ስድስት ወር ያለምንም ምግብ ጡት ብቻ እስከ ስድስት ወር ሰጠዋት ከስድስት ወር በኋላ ተጨማሪ ምግቦች ለሚሆኗትን ተመጣጣኝ ምግቦች ለሷ አዘጋጃለሁ በንጽህና በዚህ መሀልም ያው ሲስተር ፍሪወት አስተማራችን በአስተማራችን መሰረት ስለ ንጽና ልጅ እንዴት እንደሚያዝ ስለ ራሳችን ንጽና እንዴት እንደሆነ አስተማራችን ያንን በተግበር አደረግኩኝ ልጄንም በንጽና ያስኩኝ እኔ መራሴን በንጽና ልጄን ይዛለው ማለት ነው እኔ ንንጃ ጥሩ ነገር መኝላት ተምራ ጥሩ ደረጃ ላይ ደርሳለኝ በቃ እንደኔውና ልጇን እንደኔ እኔ እንዳሳደግኳት ልጇን እንድታሳድቅ ፈልጋለሁ የኢትዮጵያ መንግስት ከጅምሩ በመጀመሪያ ደረጃ የጤና አገልግሎት አሰጣጥ ላይ ትኩረት ሰጥቶ መስራቱ በአገሪቱ የህጻናትን ሞት ቁጥር ለመቀነስ ከፍተኛ አስተዋጽኦ አድርጓል በዚህም መሰረት መንግስት የመጀመሪያ ደረጃ ጤና አገልግሎት የሚሰጡ ከ38,000 በላይ የጤና ኤክስቴንሽን ሰራተኞቹን አሰልጥኖ በሁሉም የአገሪቱ ክፍል አሰማርቷል ዛሬ በአገራችን የጤና ኤክስቴንሽን ሰራተኞች በሁሉም አካባቢዎች ስለ ህፃናት ጤና በቂ ግንዛቤ እየፈጠሩ ነው እናቶችና ህጻናት ሩቅ ሳይሄዱ የጤና አገልግሎት ማግኘት ችለዋል ሴቶችን ማዕከል ያደረገ የጤና ልማት ሰራዊት ለመገንባትም እየሰራን ነው የጤና ኤክስቴንሽን ሰራተኞቹ ማህበረሰቡን በማሳተፍና የራሱን ጤና በተመለከተ ባለቤትነት ወስዶ እንዲሰራ በማስቻል ከፍተኛ ውጤት አስመዝግበዋል በውጤቱም በተለይም ከእርግዝና ጊዜ ጀምሮ በወሊድ የመጀመሪያ ወራቶች በርካታ እናቶችና ህጻናት የጤና አገልግሎት ተጠቃሚ እንዲሆኑ አስችለዋል እንሰጣለን ማስከተብ እንዳለባቸው የእርስ በራሳቸው ተሞክሮ ይነጋገራሉ ና የራሳችንም ተሞክሮ እንነግራቸዋለን የጡት እንዴት ማጥባት እንዳለባት የልጁን ጤንነት እንዴት እንክብካቤ ማድረግ እንዳለባት ለራሷም እንዴት ጤን በንጽህና መያዝ ባት ና ልጁን በእንክብካቤ እንዴት መያዝ እንዳለባት በተለይ ፎከስ ትኩረት አርገን የምናሰለጥነው እዚኛው ላይ ነው ህፃናት በሁሉም ቦታ የአምስት ዓመት የልደት በዓላቸውን እንዲያከብሩ በቀላሉ መቆጣጠር በሚችሉ በሽታዎች ምክንያት ህይወታቸውን ማጣት የለባቸውም ይህ ደግሞ ይቻላል እስከ ዛሬ ድረስ በተሰሩ ስራዎች በኢትዮጵያ በቀላሉ በሚድኑ በሽታዎች ምክንያት ህይወታቸውን የሚያጡ ህፃናትን ቁጥር በግማሽ መቀነስ ተችሏል ይህም ኢትዮጵያ ለሌሎች አገሮች ምሳሌ እንድትሆን አስችሏታል የኢትዮጵያ ና የህንድ መንግስታት የህጻናት ሞት ቁጥርን ለመቀነስ ሙሉ ኃላፊነት ወስደው ጠንክረው እየሰሩ ነው ለዚህ የአመራር ብቃታቸውና ጉዳዩን በባለቤትነት ወስዶ በመስራታቸው ላመሰግን ወዳለው። መንግስታት የህጻናት ሞት ቁጥርን ለመቀነስ በሚደረገው ርብርብ ኃላፊነት ወስዶ መስራት አለባቸው የምንለውም የኢትዮጵያንና የህንድ ተሞክሮንና ያስመዘገቡትን ውጤቶች ስላየን ነው ከአምስት ዓመት በታች የሆኑ ህጻናት ሞት በኢትዮጵያ የቀነሰው መንግስት በመጀመሪያ ደረጃ የጤና አገልግሎት ማስፋፋትና ማዳረስ በኩል ያላሳለሰ ጥረት በማድረጉ ነው ህብረተሰቡ ሩቅ ሳሄድ የጤና አገልግሎት በቀላሉ ማግኘት እንዲችል በየቀበሌው የጤና ኬላዎችን መገንባት ተችሏል በዚህም መሰረት በመላገሪቱ 150 ጤና ኬላዎች ተገንብተው አገልግሎት በመስጠት ላይ ይገኛሉ እያንዳንዳቸው ለ 250 ህዝብ አገልግሎት የመስጠት አቅም ያላቸው 2900 ጤና ጣቢያዎችም አገልግሎት ይሰጣሉ እናም በቀላሉ መቆጣጠር በሚችሉ በሽታዎች ምክንያት ህይወታቸውን የሚያጡ ህጻናትን ለመታደግ አገራት ጉዳዩን ጉዳይ ብለው በባለቤትነት መስራት ይጠበቅባቸዋል ኢትዮጵያ በህጻናት ጤና ዙሪያ የተለያዩ ስራዎችን ሰርታለች ይሄ ደግሞ እነዚህ የተለያዩ ስራዎች በተለይ ደግሞ አገልግሎትን ወደ ህብረተሰቡ ከማቅረብ አኳያ የጤና ኤክስቴንሽን ፕሮግራም ከፍተኛ ሚና ተጫውቷል እዚህ ላይ ማለት ነው ምክንያቱም እናቶች መውለድ ያለባቸው በጤና ተቋም ነው እናቶች ሲወልዱ የሚያግዛቸው አጠገባቸው ያስፈልጋል እዚህ ጋር የምናደርገው ጠንካራ ስራ ህጻኑም ላይ ለውጥ ያመጣል ማለት ነው እናትየዋ ከታገዘች የህፃኑን ህይወት መታደግ እንችላለን ማለት ነው ዛሬን በጤና ኑሮ ነገን በተስፋ የሚያልም ትውልድ ማፍራት ይቻላል በቀላሉ የሚድኑ በሽታዎችን ለመቆጣጠር ልጆችን በወቅቱ ማስከተብ ከተቻለ እስከ ስድስተኛ ወራቸው ድረስ የእናትጡት ብቻ እንዲጠቡ ማድረግና ከዚያም በኋላ ተጨማሪ ምግቦችን በተመጣጠነና ንጽህናውን በጠበቀ መልኩ ከመገብን ወላጆች የልጆቻቸውን ፍሬ የሚያዩባት አገር መፍጠር ቀላል ነው ህጻናት ዛሬ ላይ ሆነው ስለ ነገ ኑሯቸው ማለም የሚችሉበት ጤናማ ምድርን እውን ማድረግም እንደዚሁ ትምህርት ቤት ሲካፈል ሲካፈል ትምህርት ቤት መሄድ እፈልጋለሁ ዶክትር መሆን እፈልጋለሁ ግን ሰው ሲታምሰው ሲታመም ማከም ይወዳለሁ በእርግጥም ካአሁን ወዲያ ዘገምተኛ ለውጥ ምርጫ በማይሆንባት በዚች ሀገር መቆጣጠር በሚቻሉ በሽታዎችና አጋጣሚዎች ምክንያት ህይወታቸውን የሚያጡ ህጻናትን ሞት ቁጥር መቀነስ ዋና ዓላማ ሆኗል ሁሉም የሚጋራው መፈጸም የሚችል ትልቅ ዓላማ የህጻናትን ሞት መቀነስ ይቻላል ማለት ከጤና ኤክስቴንሽን በተለይ ትምህርቱን ከወሰዱ ስልጠናውን ከወሰዱ በጣም ለውጥ እየመጣ ን ያለው የመጀመሪያው ትምህርት ቤትም ሆነ የመጀመሪያው ህክምናም ሀኪም ቤትም ሆነ ቤተሰብ ነው የሚሆነው የመጀመሪያው ስለዚህ ቤተሰብ በተለይ እናት የሚያስፈልገው እውቀት ካላት ልጇን እንዴት አድርጋ ማሳደግ እንዳለባት የት መውለድ እንዳለባት ልጆቹ ክትባት መውሰድ እንዳለባቸው ምን አይነት ምግብ ነው የሚያስፈልጋቸው ንጽህናቸው መጠበቅ አለበት የሚኖሩበት አካባቢ ንጹህ መሆን አለበት ይሄን ሁሉ እናትየዋ ያንን ሀላፊነት ያው ቤተሰብ በጠቅላላ ያንን ሀላፊነት ወስደው ልጆቻቸውን የሚያስፈልጋቸው ጤንነት ኖሯቸው እንዲኖሩ ሊያደርጉ ይችላሉ የሚል እምነት አለኝ የኢትዮጵያ መንግስት ቅድሚያ ሰጥቶ በሚሰራባቸው የጤና ጉዳዮች ላይ ተጨማሪና ዘላቂ የጤና ባጀት በመመደብ ስለ እናቶችና ህጻናት ጤና የሚያስተምሩና የመጀመሪያ ደረጃ ህክምና የሚሰጡ ባለሙያዎች በበቂ ሁኔታ ስልጥ እንዲ እንዲመደቡ እያደረገ ነው በውጤቱም በከተማና በገጠር በየቀበሌው የተመደቡ የጤና ኤክስቴንሽን ሰራተኞች ስለ ህጻናት ጤና አጠባበቅ ያስተምራሉ በጤና ኬላና በውሎ ገብ ጣቢያዎች ክትባት ይሰጣሉ በተጨማሪም ወባማ በሆኑ አካባቢዎች ከ ከአምስት አመት በታች ለሆኑ ህጻናትና ለነብሰ ጦርናቶች ቅድሚያ በመስጠት ማዳረስ ተችሏል ህብረተሰቡን መድረስ ባለብን ዘዴዎች ሁሉ ተጠቅመን የህብረተሰቡን ግንዛቤ መጨመር በጣም አስፈላጊ ነው ሰው ከሱን ጀምርና አገልግሎቶችን ወደ ህብረተሰቡ ማድረስ እና በዛ አገልግሎት ደግሞ ተጠቃሚ እንዲሆኑ ማድረግ ሁሉንም የሚያካትተ ስራዎች እየተሰሩ ነው ማለት ነው የህጻናት ሞት ቁጥርን ለመቀነስ አለም አቀፍ ጥሪ የተላለፈበት የዋሽንግተኑ ጉባኤ ለኢትዮጵያ ከራሷ ግዛት ውጪ አለም አቀፋዊ ስብሰባ ከአጋሮቿ ጋር በመሆን ስታዘጋጅ የመጀመሪያው ነው በዋሽንግተን ዲሲ በተካሄደው አለም አቀፍ መድረክ ላይ ኢትዮጵያን ወክለው የተገኙት ዶክተር ቴድሮስ አድሃኖም ከአሜሪካ የጤና ጥበቃ ሚኒስትር ካትሊን ሲቪልየስ ና ከህንዱ የማህበራዊ ዋስትናና ጤና ሚኒስትር ጉላም ናቢ አዛድ ጋር በመሆን በተባበሩት መንግስታት የህጻናት መርጃ ድርጅት ዋና ዳይሬክተር አንቶኒ ሌክ አመቻችነት ሞት ለመቀነስ መንግስታት ቃልኪዳናቸውን ያደሱበትን ሰነድ በጋራ ፈርመዋል ዛሬ የተፈራረምነው ሰነድ የሕፃናትን ጤና ለማሻሻል መንግስታት ቁርጠኝነታቸውን ያሳዩበት ነው አገራት እንደ ኤሮፓውያን አጣጠር በ2035 የሕፃናትን ሞት ለመቀነስ ጠንክረው መሥራት አለባቸው እስካሁን የተገኙ ውጤቶችም ቀጣይነት ሊኖራቸው ይገባል አዲሱ ሰነድ መንግስታት የሕፃናትን ሕይወት ለመታደግ እንዲሰሩ የሚለኩና ውጤት ያላቸው ተግባራትን እንዲነድፉና እንዲተገብሩ በዚህም እያንዳንዱ አገር በፈረንጆቹ 2035 ዓ ም የሕፃናት ሞት ቁጥርን አሁን ካለበት ለመቀነስ መስራት እንዳለባቸው ግዴታ ይጥላል አሁን ኢትዮጵያ ለሕፃናት ደህንነት የገባችውን ቃል ኪዳን አድሳለች ወደ ኋላ ተመልሳ ለሕፃናት የፈጠርኩት ፍትሐዊ ዓለም ይህ ነው የምትልበት ጊዜ ሩቅ አይሆንም ዛሬ ኢትዮጵያ በርካታ ህጻናት የአምስት ዓመት ልደታቸውን የሚያከብሩባት አገር የሆነችው መንግስት በሁሉም ቀበሌዎች ተግባራዊ ያደረገውን የጤና ኤክስቴንሽን መርሃ ግብር ህዝቡ ስለተቀበለውና በባለቤትነት ስለተሳተፈበት ነው በውጤቱም ጤናማ ማህበረሰብን ለመመስረት የተጀመረው ንቅናቄ ከጊዜ ወደ ጊዜ በመጠናከር ሁሉንም ዜጋ ተጠቃሚ አድርጓል ስለዚህም ህጻናት በቀላሉ መዳን በሚችሉ በሽታዎች ምክንያት የማይሞቱባትንና ለነገ ፍሬዎቿ የምትተጋናገር ለመገንባት ራእይ ያለው ትውልድ ተፈጥሯል ይህ ራእይ እውን ሲሆን ደግሞ በሰው ልጅ ታሪክ ውስጥ የሚታወስ ስራ እንደተሰራ መናገር ይቻላል ኢትዮጵያ ላይ የልጅ ሞት የህጻናት ሞት ምን እንደነበረ አሁን ደግሞ እኛ ይሄንን አስተምረን ግንዛቤ ሰተ ነው ቤት ለቤት ሄደን ይህንን ግንዛቤ ካስጨበጥን ካሰለጥንም በኋላ ምን ለውጥ እንደ መጣ እኔ በራሴ በኩል ደግሞ ይህንን ለውጥ ምን አይንን ለውጥ እንዳመጣው አይደለም ለልጄ ለልጅ ልጄ አስተላልፋለሁ አስተምራለሁ ብዬ ነው ማስበው